ጎበና በላይ ነው ይባላል ከአዲስ አበባ የሚያመልከው ኦሮቦት ኢንተርናሽናል ቻርኮቶቢ ስሜ የወርቅሸት ጃቢር ይባላል የመጣሁት ከአዲስ አበባ ኮተቤ ነው የማመልከው ደግሞ ሮቦት ቸርች ነው ፓስተር ምትኩ ተሰማ ይባላል ከምዕራብ ጋምቤላ ክልል ለዲማ ወረዳ የማገለግለው ፌዝ ባይብል ኢንተርናሽናል ቸርች ቤተክርስቲያን ነው እዛ ማገለግለው የማገለግለው ያው በመጋብነት ነው ማዛ ባላለሁ ከዲማ ኤፍጋ ቤተክርስቲያን የመጣሁት ወሮጉድሩ ወለጋ ራንፈ ኦጂንኮ ደልደላዳ መቃንቆ አድኛ መለሳን ጀዳም ወሮጉድሩ ራንፈ መቃንቆ ጥሩ አሰባቲ ወልዳንኮ ሙሉ ወንጌልያ በጣም አሪፍ ነው በጣም ደስ የሚል ነው አምልኮ ጊዜም ያለው አቀባበልም በጣም ደስ የሚል ነው የተለያዩ ነብዮች ተፈራርቀው ጻሎት እንድንጸል በበሽታ ዙሪያ ላይ በእኛ ዙሪያ ላይ በአጠቃላይ ሁለንተናችን ላይ ጥሩ ጊዜ ነበር ያሳለፈነው አጠቃላይ እግዚአብሔር ቃል ነው የተመረከሰው ሲሰጣን ወይስ ያስተምረን ነበርው እግዚአብሔር ሰው ደስ የሚል ጊዜ ነበር እግዚአብሔርን ደስ የሚያሰኝ ነገሮች ነው ስንማር ቆየነው በጣም ጥሩ ጊዜ ነበር ነቢያቶቹ እየመጡ ቃል ያገለግሉ ነበር ይጸልዩ ነበር ሮብም እንደዛው በጣም መልካም ጊዜ ነበር እግዚአብሔር በዚህ ዙሪያ ራሱ በጣም ይናገረኝ ነበር በጣም ይገርማል በጣም አምሽተን ነው ቃል ራሱ እንትን ይጨረስነው ከዛ ሐሙስም ራሱ በቃ 9 ሰዓት ይጀመር ወደ 4 ሰዓት ነው ምናምን በጣም ጥሩ ጊዜ ነበር በጣም የሚገርም ጊዜ ነበር ምንም አይሰለችም በቃ ቁጭ ብለን እንተሰልን ስንሰማና ስንካፈል የእግዚአብሔር መንፈስ ነበር በጣም ደስ የሚል ጊዜ ነበር እግዚአብሔር ድንቅን እየሰራ ነበር የብዙዎችን እንቆቅልሽ እየፈታ ነበር አጋጣሚ የምለው ነገር በመጽሐፍ ቅዱስ ውስጥ ራሱ የቂስ ልጅ ሳኦል አያ ፍለጋ ያባቱን አያ ፍለጋ ወጣ ይላል በጣም የሚገርም ነገር ነው አሁን የኛ ያመጣጥ ህይወታችን ከዚህ ጋር የተያያዘ ነው እና ምን ፍለጋ ወጣችሁ ብላችሁ እንኳን ብትጠይቁን እኔና ባለቤቴ ከቤት ስንወጣ ዲማ ነው ምን ኖረውና ዲማ ወረዳ ላይ ነን ምን ኖረው ከዛ ስንወጣ ያማት ነበር ሲያማት በህክምና የምከታተል ሐኪም አለ እሱ በቀጥታ ጅማ ሄዳችሁ እንዲ አይነት ስፔሻል አለ እና ዘመናዊ መሳሪያ የመጣለ የጭጋራ መሳሪያ እና በሱ ቼክ አፕ መደረግ አለበት ብሎ ያው ሐሳቡን ገለጠልን ያንን ሐሳብ ተንተርሰን ቀጥ ብለን ጅማ መጣን ከመጣን በኋላ እዛ ሐኪም ቤት ከገባን በኋላ ዶክተሩ ጋር ከደረስን በኋላ ዶክተሩ ይሄ የተባለው መሳሪያ አለ ነገር ግን እኛ አንዴ ያንን መሳሪያ ቼክ አፕ እናደርግም አስቀድመን ግን ሌላ ምርመራ እናረጋለን አለ እሺ ምን ምንድነው አልናቸው ከዛ የሽንት ምርመራ የኩላሊት ምርመራ እናደርጋለን ከዛም በኋላ ነው አለ እኛ ደግሞ ይሄንን ሁሉ አልፈናል ስለዚህ ይሄ አያስፈልገንም አለ እንዴ ብለን ስንናገር አይ አይቻለም አለ አይቻለም ስል እሷ ምንም ዝም ብለን ወጣን ካክም ቤቱ ማለት ነው ከወጣን በኋላ አልጋ ያዝንበት ክላሴርንና ተነጋገር ምን ይሻለናል አን አሁን እንዲህ አይነት ህክምና ከዚህ በፊት ታክመሻል አሁን ያልታከምሽው ነገር ለመታከም ደግሞ አይቻለም ይሄ ካልሆነ ብሏል ምን ማድረግ አለብን አን ከዛም በኋላ በቀጥታ ወደ እግዚአብሔር ሰው ወደ አዋሪያው እስራኤል ዳንሳ ጄደብሉ ቸርች እንድ በቃ እዚህ ጋር እያለ ይሄ ነገር አላደርግም ካለ የኛ መፍተ ይዛ ይሆናል የምላሳብ ገለጠችልኝ ባለቤቴ አይ እንግዲህ እንዲ ከሆነ ያንቺ ብቻ አይደለም የኔም የምፈታ ነገር አለ አልኩኝ
በቃዬ ያለፍኩበት ህይወቴ ነው ምናምን እያልኩ እናገራለሁ እንነጋገራለን እና አንድ ቀን ነገራችን እዛ ይፈታል የምል ሀሳብ ቤተሰብ ሆነን እንነጋገራለን። አይደለም እኛ ልጆቻችን ካልዳችሁ ብለው ይከራከሩ ነበር እና የእግዚአብሔር ጊዜ ይሄ አሁን ለኛ ድንገተኛ አመጣጥ ቢሆን የእግዚአብሔር ጊዜ ሆኖ ነው የመጣ ነው። ቲቪ ነኖርዶፋ ኤሮባዬ ቲቪ መካና ኢላላ ባዬ ነንጃለ ቲቪ ከና እሱማ ኢላላ ኤሮባዬ ሰውቶን ኢላሊነት ተለኔ ኤሮባዬ እና አቹማን በቃ ደነዱፍኒ አከ ኑፍ ከደተሙ ሞርቴሲን ከና ፊ አስዑፍኔ አኩማል ኡፍኔ ቡሌ ጋፋ ካሌሰ ዱፍኔ አ ኑፍ ከደተኔ ቻደራጂ ቱርቲን ኮጋሪዳ ባዬ ከምኔ ትገመነ ቲቪ ከሰት ባዬ ላለ የሮምን ዳዩን ከደነቱሬ የሮ ኮሮና አለ ኦቶ ቲቪን ኩን ሂንጅሩቴ ነምኒ ባዬ ሚዳማ ከንንጀሩ ጀቸ ባዬ ንዱበቻቱሬ አመሲሞ ኢስማኤላለ ፈይና እርግኔ ቱፍኔ ባዬ ሂፖቀምና ባዬ ባአቀምና ሰከነላለ ዱፍኔ ባአንከኛ ኑራቡ ኤራ ጋፊንከኛን ዱኑ ህንዴ ባዬን አማና ገለኒ ዋቀየፋታ በጣም ደስ ብሎኛል። እግዚአብሔር ይመስገን በጣም ነው ደስ ያለኝ። ያው በጣም ያመመኝ ነበር የመጣሁት በጣም እየተጨነኩ ነበር የመጣሁትና ልክ ጌስት ሃውስ እንደገባው ማክሰኞ ማታ ነው የገባ ነው ከዛ አደርኩኝ። ያው እሱ እንደተናገረ ህክምናውን ቢቀርብኝ እኔም ህልሜም መጀመሪያ ቤትም ሆኜ እናገራለሁ እዛ በነል ነው የኛ ነገር እላለሁ እና እግዚአብሔር ደግሞ ፍቃዱ ሆኖ በዚሁ በህመም ሰበብ እግዚአብሔር አመጣኝና ማታ ተኛው። ከዚህ ከወገቤ በታች ሊወርድ ያለ ነበር የሚመስለኝ ይሄ በቃ ወገቤን እንደዚህ ይዞ እንደዚህ ሊወልቅ ያለ ነው። ልጅቷን ብድግ አድርጌ ማቀፍ ራሱ አልችልም ጎንበስ ቀና ማለት አልችልም። ልክ ማታ ገብቼ ጌታ ስሙ ለዘላለም ይባረክ እና ገባው ተኛው ራሴን ሳላቅ ነጋ። ነገር ሁሉ ተወስዶብኝ ነበረ እና ተኝቼ ጧስ ራሴ ብድግ አልኩኝ ከመኝታ ማለት ነው። ስነሳ ህመሜ የለም ለሱ ነገርኩት ህመሜ እኮ የለም አልኩት። አሁን እኮ ተፈወስኩኝ ህመሜ የለም ብዬ ለሱ ነገርኩትና በጣም ደስ ብሎኛል ጌስት ሃውስ መምጣቴ። አይደለም እስራኤል ዳንሳ ጸልዮልኝ ገና ገብቼ እሱ ሳይመጣ ገና ምንም በሌለበት በመኝታው ብቻ ተፈወስኩኝ። ነገር ነገር ይላል በእውነት እውነትን እንደው እዚህ ባልመጣም እኔ አንደኛ ቲቪ የሚከታተላለሁ ሁለተኛ በአካልም ከ2010 ጀምሬ ጎፋ ይከታተል ነበር። ብዙ ነቢዮች አይተናል እውነት እግዚአብሔር ያስነሳሰው ነው ጸጋውን የሰጠሰው ነው። ብዙዎቹ ተፈውሰዋል ብዙዎቹ ብዙ ነገር ውስጥ ገብተዋል ታሪክ ተለውጧል እና ይሄ እውነት እግዚአብሔር ያስነሳ በዘበኑ እግዚአብሔር ያስነሳ ሰው ነው ብዬ ነው የሚያስተው። በካንሰር ላይና ለምን እኔ እየጸለይኩ ነበር እግዚአብሔር ሆይ ይሄን በሽታ ካመጣ ሆስፒታል ብዙ ሰዎች እየተንከራተቱ ነው በጣም በዊልቸር የሚሄዱ ሰዎች አሉ ተደግፈው የሚመጡ ሰዎች አሉ ጌታ ሆይ አልኩ። በቃ ጌታ ሆይ ይሄን ለምን እንዳደረክ እኔ አቃለሁ እዚህ ሄጄም እንዳይ ያደረከው ትላንትና በጣም ውስጥ ያረፈንበት ክፍል እየጸለይኩኝ በጣም ይገርመኝ ነበር መንፈስ ቅዱስ በጣም ውስጥ ይሄንን ይለኝ ነበር እና ይሄንን ያመጣው እግዚአብሔር በዚህ ላይ ተቀብቼ እንድነሳ ነው። እኔም መፈልገው ይሄን ቅባት ነው መፈልገው ይያልኩ ነበር። አሁንም ሲጸለይልኝ ሐዋርያው ሲጸልይልኝ አሁን
በኤችአይቪ እና በካንሰር ላይ ትቀበያለሽ ሲለኝ ነበር። እግዚአብሔር ይመስገን እኔ የፈለኩት እየጸለይኩም የነበርኩት እግዚአብሔር ተናግሮኛል። ሐዋርያው ደግሞ በጣም መልካም ሰው ነው። በጣም እኔ በሚዲያ ነው ማቀው ቸርች ይጃላቅም በሚዲያ ሞደዋለሁ። እንደገና ደግሞ ስመጣ ትትናው በቃ ትትናው መልካምነቱ በጣም የሚገርም ነው። በቃ መልካምነቱ በጣም የሚገርም ነው። ሰዎች ወጭ ቆሞ ከብዙ ነገር ከሚያወሩ መጥተው ጸጋውን ተካፍለው ቢያዩ አንድን ነገር እኛ ጣሙን የምናቀው ማር ማር እንደሆነ የምናቀው سنቀምሰው ነው። سنናየው ሳይሆን سنቀምሰው ነው። ሰው በነገራን ሳይሆን سنቀምሰው ነው። ስለዚህ ሰዎች በውጭ ያሉት የሚንከራተቱት በየሆስፒታሉ በየቤታቸው ተኝተው ያሉት በብዙ ነገር የሚንከራተቱ አሉ በብዙ ነገር። ስለዚህ እዚህ መጥተው መፍትሄ እንዲያገኙ ይሄንን መከራቸው አሉ። ስጋና ደም ይሄንን አይገልጥም። በእኔ ውስጥ ያለው ስጋና ደም አይገልጥም። በጣም የተደነቅኩት ስምን ጠርቶ ማገልገል ይሄ ለየት ያለ ተስጦ ነው። ምክንያቱም የእግዚአብሔር ባሪያ ሐዋርያው እስራኤል ዳንሳ ባግልግሎቱ እንከን የለውም ባካሄዱም እንከን የለውም በኑሮም እንከን የለውም። ነገር ግን በማስ ሚዲያ ብዙ የሚባለው ነገር አለ። የሚባለው ነገር ደግሞ ለምንድን ነው የሚባለው ሲባል በልጦ ስለተገኘ ነው። ምክንያቱም አንቺ በልጠሽ ለምሳሌ ከተገኘሽ አንቺ ላይ ተጽኖ የሚያረጉት የበታቾች ናቸው እንጂ ከላይ ያሉት አይደሉም። ከላይ ያሉትማ አንቺ ለመድረስ ነው ወደዛም ትዩ። ግን ከበታች ያሉት በመብለጥሽ ይበሳጫሉ። አሁን ይሄ የእግዚአብሔር ባሪያ እኔ አሁን አላውቀው ግን ባለበት ቦታ አከራክራለሁ። በእውነት እኔ እንደውም መጨረሻ የዛ ይሁንላለሁ። ለምን አግልግሎቱን እከታተላለሁ በቻይናል የማየው ነገር ሁሉ የሚያስደንቀኝ ነው። አንዳንድ በቃ አጠገቡ ያለው ይመስለኛል ማለክስበት ጊዜ አለ ካለው አንዳንድ መልእክቶች በህይወቱ የሚያልፉትን ነገር ስመለከት ማለት ነው። ዞር ብዬ ወይ ጉድ አሁን እኮ የሱን ህይወት አይደለም የኔንም ህይወት ያነበበ ነው ይሄ የእግዚአብሔር ሰው ይያልኩኝ አለክሳለሁኝ ቁጭ ባልኩበት በጣም ገርሞኝ ማለት ነው። ስለዚህ ይሄ የእግዚአብሔር ባሪያ ተስጦው ነው። ተስጦው ደግሞ የላቀ ነው። ሌሎቹ ወደዚህ ለመድረስ እንኳን ትጋት ማድረግ ሲገባ ግን ዛሬ ብዙ ነገር ይላሉ። የምባለው ሌላ ነው የምወራው ሌላ ነው የምታየው ሌላ ነው። የሳባ ንግስት እንዴ ነው ያለችው መስማተን ሰምቼ ነበር አለች አይደል? ከቀረበች በኋላ ካየች በኋላ ደግሞ ከሰማችው ይልቅ የሚሆነው ነገር አስገረማት። እኔም በእውነት ላለው እዚህ ከመጣ በኋላ አስገረመኝ። በቃ ማለትም ዛሬ አዲስ አበባ ላይ አንድ አልጋ ይዘን እንደርብንል ስንት ብር እንደሆነ እናውቃለን። እውነቴን እኮ ነው ማለት አንድ ሆቴል ላይ ለምሳ እንግባብል ጥሩ እንትን ገስተ ብንጠቀም ምን ያህል እንደምንከፍል እናውቃለን። ግን እዚህ ጋር እኔ እውነቴን ነው በጣም ነው ውስጤ ያዘነ ያለው። አሁን ስንተኛ ቀኔ ነው? ዛሬ ወደ አራተኛ ቀኔ ነው። እንግዲህ ያደርነው አልጋ አለ የምንበላው የምንጠጣው ሁሉ ከዚ ነው። ይሄ ስታሰብ ግን ስለየስ ደረግ በአዲስ አበባ ምድር ላይ ኦቨር ነው። እና አንዳንዴ በብልጫ መገለጥን የማይፈልግ ተጽኖ የሚያደርግ አሉን በመሉት በእግዚአብሔር ሰዎች ጀርባ ያለው ሴራ አካሄዱ ሆኖ ነው ይሄንን ተቃውሞ በየቦታው በማስ ሚዲያ ሁሉ ያነሳ ያለ እንጂ ያየነውና የሰማነው አይገናኝም። ያየነውና የሰማነው አይገናኝም። አሁን እዚህ ጋር የሚሆነው ነገር ሌላ ነው፣ እዛ ጋር የሚወራው ነገር ሌላ ነው። ይሁን እንጂ እግዚአብሔርን የሚሰማ ሰው ያው በእግዚአብሔር መንፈስ ስለምመራ የእግዚአብሔር ጸጋ ይረዳዋል። ኑበርሲ ሳቱራኒ ባዬ ነው ወባቺ ሳቱራኒ ከሱማ በረከና በረክሳ ከነከ ሰትናምኒ አከሚት አባቴ ዋቀዮ ፋና አከጅራቱ ዋቀዮ ፈከሚት አማናማት እ ነምኒ አከጅራቱ በርሳለ ሁንዱማቲን ለ ረክሳ አከተ ወንባዬ ነው ወቺ ሰኒ ከነከ ሰትሞ ረጫላ ነምኒ ጀባቴ ከዳበቱ ወዱ ነማ ዮካን ዋይ ነማ ዲሴ ያዳ የሩቻው ካን በርቻ ዲሴ ዋቀዩ ፋና ያደሳከ ጎደተ ዋቀዩ ፋና አከቡ አከከናቲ ነው ወቺሳ ነው ባርሲሳ ቱራን ባየ ነማ አመለቀበስ ነመገድቡ ኤነ መፋና ዱርበቴ ያደ ባየ ነማ ያደሳለ ነመቲሜ
ዋንታ ከሰ ጅሩልለ ነመት ጥብሰ ያደ ከለ ስራ ሁለቱለ እኔ እንደ ገዛው በቃ ወንድሜ ነው ያየሁት እንደ ገዛው ወንድሜ በቃ ያለው ትህትና ያለው ፍቅር ያለው አክብሮት በጣም የሚገርም ነው እኔ ዛሬ ብቻ ትላንትናና ዛሬ እንዳገኘው ሳይሆን ድሮም እንደምታወቅ እንደ ቤት ሰበቀ እንደ ቤት ሰበ ያየሁት ትህትናው በጣም ትሁት ነው ባገልግሎቱ ላይ በቴሌቪዥን መስኮት ላይ እንኳን ሳየው ትሁት ነው ግን ከዛ ያለፈ ከመስማት ያለፈ ከማየት ያለፈ ባካላይቸዋለሁ እግዚአብሔር እሱን ስላስነሳ ስሙ ለዘላለም ይባረክ እጥፍ ቅባት ይጨመርለት ነው ደሞ ማክሰኞለት ማታ ገስታውስ ገብተን በህልሜ ያየሁት ነገር አለ እሱ አሁን ትላንትናና ዛሬ ሲናገር ነበር በጣም የሆነው ነገር አሁን የሚወራው ነገር ሲያወራ ይሄ ጸጋን የሚያስጨምር ነገር ነው ላንተ ጸጋን የሚያስጨምር ነገር ነው ይያልኩኝ ያወራው ነበር እነተም እግዚአብሔር ተልቀ ነው ስለሱ ለመግለጥ ቃላቶች ያጥሙኛል እነተን ነው ቆምለው ይሄ እግዚአብሔር ለኛ የሰጠልን የእግዚአብሔር ባሪያ ነው ምክንያቱም ባሳለፍኩት ዘመናት ውስጥ ትንሽ ልጅም ቢሆን በደርግ ጊዜ ብዙ ውጊያ ውስጥ አልፌያለሁ ሰልፍ ውስጥ ማለት ነው በክርስትና ዘርፍ ስፓልት ላይ ተኝተን ተገርፈናል ትምርት ቤት ላይ ተኝተን ተገርፈናል ብዙ ተጽኖ ደርሶብናል በዛ ዘመን ውስጥ ሆነን ይህ ዘመን እንደምመጣ ነቢያቶች እናገራሉ እንደነቅ ነበር መቼ ይሆናል እንላለን የመጨረሻ በዛ ዘመንኛ ምን ከታተለው እንደ ቻይናላችን ማለት ነው ታውቁ እንደሆነ የኬንያ ሬዲዮ ሲሸልስ ይባላል ያን ነው ምን ከታተለው ማታ ጧጧት ከዛው ጭ ሌላ ነገር የለም ማስ ሚዲያ ምናምን እንዲህ የሚባለው የለም እና በዛ ተጽኖ ነበር ግን የእግዚአብሔር ሰዎች ለምርቱ መፍቴ የሚሆኑ እንደምንነሱ ሰልፍ ብኖርም ውጊያ ብኖርም የእግዚአብሔር መንግስት እንደምሰፋ ይናገሩ ነበር በእውነት ሆኖ አየው ስለዚህ ጌታን በጣም ከማመሰግነው ነገር ዛሬ ላይ ወኘ ይሄንን ማየቴ ለኔ ትልቅ ክብር ነው እውነቴን ነው ቆምሩ ለምን ብዙዎች በህይወት ኖሮ ይሄን አላዩ እኛ ግን በህይወት ኖረን ይሄን አይተናል በእግዚአብሔር ራሱ በቃ እኔ እውነት ላለው አሁን በዚህ ባሪያ ላይ ከረጅም ሀገር እንግዲህ ጋምቤላ ማለት ሳሉት ባይምሯችሁ ምን ያልርቀት እንዳለ ያን ሀገር አቋርጠን ነው የመጣነው ይሄ ምን ፍለጋ ነው የመጣነው? እግዚአብሔርን ፈልገን ነው የመጣነው። ስለዚህ ይሄ የእግዚአብሔር ባሪያ የእግዚአብሔር መንፈስ ያረፈበት እነተን የሚገልጥ የእግዚአብሔር ሰው ነው። በጣም ልዩ ነው በቃ ለኔ። እኔ እንዲና እንዲ የምልበት የለኝም ሲጀመር እኔ ቤትም ሆኜ በጣም ነው የምወደው። ቤት ቻይናሉን ሳይ በጣም ነው የምወደው እስራኤልም ማለት ነው። ያው በጣም እሱን ነው ምናየው የሱን ቻይናል እንከታተላለን ልጆቼ ሁሉ እሱን ነው እናቴ እማዬ እዛ ብትሄጂ እኮ ተፋወሻለሽ ለምን አትሄጂም ሂጂ እዛ ይሉኛል እሱ ደግሞ ብዙን ጊዜ ያው ለመምጣት ይውደደው እንጂ ለመምጣት እዚ ቆርጦ ለመምጣት አልወሰነም እኔ ደግሞ ልቤ ሁሌ እዚ ነው ማንንም ምንም ይበለው ማንንም የፈለገውን ይበል እኔ ግን እኔ ከመለው ቃላቶች ባይገልጹትም ከመለው በላይ ነው በቃ ተባይ ነማ ገራሚ ፍነማ ቀጀላ ነማ ዋቀዮ ኦታ ኡሳቲን ሁበዳ ዱሩማ ኔሮን ቻናሊቲን ይላሉ ባይ ተስከባ ኔሮ ነማ ፍከዳተኒ ሁበተኒ ገራሚ ፍነማ ዋቀዮ ተኡሳኒቲን ሁበዳ ሲያስተምር ከነበሩ መልእክቶች ውስጥ ቃሎች ውስጥ በጣም የሚገርመኝ ነገር እሱ አሁን ያለበትን ህይወት ሳይሆን ስላለፈበት ህይወት ብዙ ይመስክርልን ነበር ያ በጣም ይገርመኝ ነበር በጣም ለካስ እኔ አሁን በህይወቴ እኔ ብቻ አይመስለኝ ነበር እና ይሄ የእግዚአብሔር ባሪያ እንደዛ ብሎ ሲናገር በጣም ገረመኝ ያለፈበትን ህይወቱን ታሪኩን ማለት ነው ከዛ ህይወት ከዛ ታሪክ ውስጥ አልፎ ነው ወደዚህ ደረጃ ያደረሰው ስለዚህ ዛሬም ደግሞ ወደ ተሻለ ደረጃ እግዚአብሔር ያደርሰዋል እነተን ነው ምለው እያንዳንዳችን ዛሬ ላይ ያለውን ሰልፍ ሳይሆን ነገ ላይ እግዚአብሔር ወዳየልን ነገር ለመدرس ሰልፉን ማለፍ እንዳለብን ነው ምክንያቱም
የተነገረልን ቃል ክዳን አለን። እግዚአብሔር የተናገረልን ተስፋ ቃል አለን። ይሁን እንጂ ይህ ተስፋ ቃል ከኛ ጋር እያለ ተጽኖ አለ፣ ሰልፍ አለ። በጣም የምገርመኝ ነገር መጽሐፍ ቅዱስ ላይ ስንመለከት ለዮሴፍ እግዚአብሔር ሹመትን ሲሰጠው እና ያለን ስልጣንን ሲሰጠው እና ያለን ቤተሰቡ ተመልሶ ለሱ ሲሰግዱለት አየ ይላል። ነዶ የሱ ነዶ ለሱ ነዶ ሲሰግዱለት አየ ይላል። ነገር ግን ያየውን ወዲያውኑ አልተቀበለም። ብዙ ሰልፍ ነበረ በቤተሰቡ በወንድሞቹ ውጊያ አልፎም ተርፎ ወደ ሌላ ምድር መሸጥ። በዛም ደግሞ ባልሰራ ስራ ሰበብ እኔ አሁን አንድ ነገር እላለሁ፣ ዮሴፍ ባልሰራው ስራ ተከሷል። የእግዚአብሔር ባሪያ ሐዋርያው እስራኤል ዳንሳ ባልሰራው ስራ እየተከሰሰ አይ እውነት እኮ ነው ምነው ባልሰራው ስራ። ይሄ ብቻ አይደለም፣ ያው ብዙዎቻችንን እንዲህ አይነት ሰልፍ አለ። ለምን እግዚአብሔር ወዳየልን ክብር ለመድረስንል ሰልፍ አለ፣ ውጊያ አለ። የእግዚአብሔር ባሪያም ያንን አልፎ ወደዚህ ደርሷል። ካሁን በኋላም እግዚአብሔር ወዳለው ይደርሳል፣ እኛም ደግሞ እግዚአብሔር ወዳለልን እንደርሳለን። ይሄ መቆሚያችን አይደለም፣ ማለፊያ መንገዳችን ነው። ሰልፉ ለድል ይሆንልናል። አይ ወጅን ቱሬ ገልገለኑ ከደቻ ቱረኒ ንወጅን ቱረኒ ወጅኒ ኢራቲኛኒ ወጅኒ ለገነ መልየ ከስሙ ቁርሲኛኒ ወጅን ቱሬ ባዬ ኑ ከደተኒ አከስማስ ቆባትስ ኑ ከደተኒ ባዬ አከማቲቲ አከነመ ዋቀዮ ተኮቲ ሰገሌ ዋቀዮ ኑ ሂረኒ ወንተ ባዬ ኑ ጀጀቤ ሰኒ ኑ በርሲ ሰኒ ባዬ እትገመደ ባዬ እግዚአብሔር እንደሚሰራ መንፈስ ቅዱስ እንደሚሰራ እግዚአብሔር ኮንፈርሜሽን የሚሰጣቸው እንዲያምኑ ነው እንጂ የነሱ ስም ተሰላለ አይደለም። ያባቴን ስም ሲነግረኝ እኔ አልነገርኩት አያቅም። ጸሎት ላይ ነው እንጂ ምንም እንተዋወቀው ነገር የለም። እኔ ቸርችም ሄጄ አላቅም ብየሻለሁ። ግን ሰዎች እንዲያምኑ እምነት እንዲሆናቸው ነው የቤተሰቦቻቸው ስም የሚጠራው የራሳቸው ስም የሚጠራው መንፈስ ቅዱስ ሲገልጥለት እምነት እንዲሆናቸው ነው እንጂ ሌላ ነገር የለው። እግዚአብሔር እንግዲህ እውነት እሱን የሚያገኙበትን መንገድ ረድተው ሁሉም ቤተኛው ማራቱ ማዕዘናት እሱን አገኝተው የታመሙ እንዲፈወስ እሱን ክርስቶስን ያላወቁ ሰዎች ወደ ክርስቶስ ወደ እሱ እንዲመጡ እግዚአብሔር ይርዳቸው ብዬ ነው። እኔ እውነቴን ነው እና ከኢትዮጵያ ውጭም ያለው ከኢትዮጵያ ውስጥም ያለው እውነት እሱን አገኝተው ከዚህ በያ ሆስፒታሉ በያ ጤና ጣቢያ የሚማቀቅ በሽተኛ እግዚአብሔር እሱ በሰጠው ጸጋ እንዲፈውስ ወደ እሱ ቢመጡ የተሻለ ብዬ ነው እኔ የምመክረው። ይሄ ወንጌል የሙስሊም ሃይማኖተኛ ነኝ አይልም። ይሄ ወንጌል ኦርቶዶክስ ነኝ አይልም። ይሄ ወንጌል ፕሮቴስታንት ነኝ አይልም። በልበቅንነት ለቀረቡት ሁሉ ቅርብ የሆነ አምላክ ነው፣ ቅርብ የሆነ አምላክ ነው። ስለዚህ ነው መጽሐፍ ቅዱስ ላይ እግዚአብሔር ሲናገር ወደ እግዚአብሔር ቅረቡ ይላል፣ እርሱም ወደ እናንተ ይቀርባል። ክፉ ሰው መንገዱን በደለኛውም ሐሳቡን ይተው ይላል። ሰዎች የአነጋገራቸውን ክፋት የአካሄዳቸውን ክፋት ትተው ወደ እግዚአብሔር ቢመለሱ በተለይ ደግሞ ያው በተለያየ ቦታ ላይ ይህንን ማስ ሚዲያ ማለትም ጄደብሉን ቻይናል የሚከታተሉት ሁሉ እውነት ላለውኝ ባሉበት ቦታ የሚወራውን ወሬ ሰምተው በቤታቸው መቀመጥ ሳይሆን እስከ ቦታው ደርሰው እውነቱንና ውሸቱን ለይቶ ቢያዩ ቋጠሯቸው ተፈቶ እውነትን ተረድተው ለቀሪ ለህይወት ዘመናቸው ፈውስ የሆነውን ነገር ተቀብለው ይወጣሉ። ኢየሱስ ጌታ ነው። እኔ የምለው ይሄንን ነው። በተለይ አሁን እኔ ባለውበት አካባቢ ላይ ጋምቤላ ክልል ላይ ብዙ የሚሉት ነገር አለ፣ ግን በአይናቸው ያዩት ነገር የለም። በጋምቤላ ክልል በዲማ ወረዳ ላይ ማለት ነው አይደለም፣ በአብያተ ክርስቲያናት ውስጥ የማያውቁት ብዙ ነገር ይላሉ። ነገር ግን ወደዚህ ቀርቦ ቢመጡ ከምሉት ነገር ይወጣሉ። ለምን ቢባል ባለማወቃቸው አሁን መርገም ውስጥ ናቸው፣ ቁጣ ውስጥ ናቸው ያሉት። ለምን ቢያውቁ ኖሮ አይናገሩም። አሁን ወደዚህ መጥተው ይህንን ነገር ብረዱና ቢያዩ ለህይወታቸው፣ ለዘመናቸው፣ ለኑሯቸው፣ ለአገልግሎታቸው ፈውስ የሆነውን ነገር ተቀብለው ይወጣሉ። ኢየሱስ ጌታ ነው።
እኔ ሜድል ገጥሞኝ ዛሬ ያው ተፈውሻለሁ። ብዙ ነገሬ መስመር ይዞልኝ እየወጣ ነው። ክብር ለጌታ ይሁን። እስራኤል ዳንሳን ሰው እንደሚለው አትዩት። እንደኔ በጣም የተጨነኩ በጣም በቃ የሞትን እርምጃ የምጠብቅ ሰው ነበርኩና እንደኔ ለሞት የደረሳችሁ ተጨንቃችሁ ላላችሁ ሰዎች ኑና ወደዚህ ተፈወሱ። የእግዚአብሔር ታምራት እዩ። ድንቅ ነው። ሰው እንደሚለው አይደለም። ባይናችሁ መታችሁ ይሄንን ተአምር ተመልከቱ ነው መላች። ናምኒ ሁንዱ አኔ ዱርማንዩ የሮ ኢሳን ከዳታኒ ቲቪ ዱካ ወጅን ከዳና አንተ ቲቪ ከነን ሆርዶ ፈዛገንታ ከነ አቹመቱ ቻዳ ቢያትዩ አማሲሞ ነሞኒ ጋፊ ቀበነ ዋቀዩ ፎርማታ ዋኑን ዱማታ ኡሳ ናምቤካ ከናንዱራስ ዋንተ ባየቲን ዋቀዩ ከኒ ነገር ጋሪ ናምቤካ አማሲሞ ጋፊ ከንቀበን ሂፖ ከንቀበን ዋቀዩ ሂፖ ነማ ከኒ ሂኩ ጋፊ ነማ ከኒ ዴቪሱና ነማና ከሰመጡ ፈኒ ዋቀዩ ነማ ዋቀዩ ከደጭ ፈተኒ ጋፊን ሳኒ አከዴቢኡ ሂፖን ሳኒ አከሂከሙ ናምኒ ሁንዱ ኦቶ ኡፌ አሲቲ ተጃጅለሜ እንጃለ ዳቹ ቆት ነሞኒ ብራን አከዱፈኒ ፈየን ሀዊን ቀባ ባዬ በአባተኒ ወንጆባተኒ ቀርሺ ደበኒ ለወሪ ረከቻ ጅራኒ ዋባዬቲን ኦቱፈኒ ፉርማት አርገተነን ጀደ ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል። ድንቁ ኢየሱስ ድንቅ ያደርጋል።